የአካል ጉዳተኝነቷ የዕለት ጉርሷን ከማግኘት አላገዳትም። ማንኛውም ጤነኛ ሰው የሚሰራውን ስራ ታከናውናለች። መተዳደሯ የሆነውን ለሽያጭ የሚውል ዳቦ ትደፋለች። ሰምም አቅልጣ ጧፍ በመስራት ትተዳደራለች። ሌሊቶታ ነግዳ ማታ ትገባለች። ወይዘሮ መቅደስ አበበ ተወልዳ ያደገችው በአማራ ክልል ደጀን ከተማ ነው። በወቅቱ የአካባቢው ህብረተሰብ በአካል ጉዳተኞች ላይ የተዛባ ግንዛቤ ስለነበረው ትምህርቷን አቋርጣ ከትውልድ ቀየዋ ወደ አዲስ አበባ እንደመጣች ትናገራለች። አንድ 12 ዓመት እንደዚህ ሆናለሁ። በቃ ጉዳተኛ ሆንኩኝ። ጉዳተኛ ሲሆን ጉዳቴን የሚቀበለው ጠፋ። ምክንያቱም በዛ በነበረበት በዛን ዘመን በቃ ጉዳትን እንደ ኃጢአት የኃጢአት ምንጭ ነገር የወላጆች ኃጢአት አይነት ነገር አርገው ስለሚወስዱት ሰው እንዲያየኝም እንዲሰማም እንዲታወቅም አልተፈለገም። በቃ እና የትምህርት እድሉ ተቋረጠ። በቃ እንጀራ በልቶ ብቻ ቤት መኖር ጠፋው። ከዛ ወይዘሮ መቅደስ በተለያዩ የስራ መስኮች የተሰማራች በመሆኗ ቁጭ ብላ የምታሳልፍበት ትርፍ ጊዜ የላትም። ስራዋንም የምታከናውነው በጥራት በመሆኑ በርካታ ደንበኞች እንዳሏት ትናገራለች። አሁን ለምሳሌ የዳቦ ደንበኞች አሉ። በቋሚነት በወርም የሚወስዱ አሉ፣ በሳምንትም የሚወስዱ አሉ። ያው ዳቦ ቆንጆ ስለሆነ እንግዲህ ለአንድ ለአራት አመት ደንበኞች ናቸው፣ እሱን ይወስዳሉ። ጧፉ ደግሞ ደንበኞች አሉ፣ ብዙ ደንበኞች የትም ፈልገው ይመጣሉ። እኔም ቆንጆ አድርጌ እሰራለሁ። በየበዓላቱ ፈልገውኝ ደንበኞቼ ይገዙኛል። እቺም ይዣል ገባ። ከወይዘሮ መቅደስ ጋር በጉርብትናና በደንበኝነት ከአስር አመት በላይ የቆዩትም ወዳጆቿ ይህንኑ ነው ያረጋገጡልን። በተለይ ጧፉን ራሷ ስለምታዘጋጀው በጥራት ነው የምትሰራው እና አቤትም ደግሞ በተለያየ ጊዜ በዓል ሲሆን አንዳንድ ሁኔታዎች ሲኖሩ የሄድኩ ስለምጠይቃት ቤተሰባዊ ግንኙነትን በዚሁ አጋጣሚ ስለፈጠርኩ ስትሰራም ስለማያት በጣም በጥራት ነው የምትሰራው። ጥሩ እቃ ነው የምታዘጋጀው እና ለዚህ ነው ብዙ ጊዜ ከሷ የምገዛው። ሰዎችም እኔ አሁን የምሰራው ታክሲ ስራ ነው የምሰራው፣ ታክሲ ሹፌር ነኝ። በተለያየ አጋጣሚ ከተለያዩ ሰዎች ጋር ስለምገናኝ እንዲህ አይነቱን ነገር ሲፈልጉ ጥራት ያለውን ነገር ከሷ እንዲያገኙ አንዳንድ ነገሮችን ነግራቸዋል እና ይገዟታልም። ስለዚህ የምታዘጋጀው ነገር ቆንጆ ነው፣ ጥራት ያለው ነገር ነው። ሁሉን ነገር ትሰራለች። ጥልፍም ትጠልፋለች፣ ስፌትም ትሰፋለች። እንደዛው ሆነ እንደዚሁ ና ትሸጣለች እየወሰደች። አሁን ደግሞ ሰም እያቀለጠች ጧፍ ትሰራለች፣ እሱን እየወሰደች ትሸጣለች። እንዲሁ የሆነች በኃይል ትሰራለች። እንኳም ለራሷ ለሰው ትተረ ለእኛ ሁሉ ትረዳለች። ስሩ፣ እንደዚህ ሁኑ፣ እንደዚህ ብሰሩ እንደዚህ ያዋጣችኋል እያለ ትመክረናለች። ህይወት ለእኔ አልጋ በአልጋ ሳትሆን ብዙ ውጣ ውረዶችን አሳልፌ እዚህ ደርሻለሁ ትላለች ወይዘሮ መቅደስ። በፊት እኮ የምኖረው ቤተ ክርስቲያን ውስጥ ነው። ትንሽ ትንሽ እጅ ስራ እሰራለሁ፣ እሷን እሸጣለሁ፣ የትምህርት ቤት እከፍላለሁ፣ የማታ እማራለሁ። በቃ ትንሽ ነገር መኖር በትንሿ ማለት ምንም ሳይኖርሽ በልቶ ብቻ ትንሽ በልቶ ወደ ትምህርት ቤት መሄድ ነገር ነበረ ለአስር አመት። ከዛ ቤት የማገኝበትን መንገድ ከቀበሌ ምናምን በቃ ተመላለሱ። አስር አመት ከቀበሌ ተመላልሼ ቤት ሳገኝ መነገድ እችላለሁ። እንደምንም ገዛ እንደዚህ ብዬ ሞተር ገዛው። ከዛ ልነግደው የምችለው አንድ እኔ ደግሞ የቤተ ክርስቲያን ፍቅሩ ስላለኝ ከቤተ ክርስቲያን የማያርቀኝ ነገር ምንድን ነው? ይሄ ነው። ብዙ ሰው የምታገኝበትም ብዙ ሰው የሚገኝበትም ስራ ይሄ ነው እና መጀመሪያ ሊስትሮ ነበረ። እቃውን አዘጋጅና ሊስትሮ ሆናለሁ ብዬ ስል አንዳንድ ሰዎች አሁን ሰው ላንቺ እግሩን እንደዚህ ዘርግቶ ጥረጊልኝ አይልም ስለሚከብደው ይሄ የሚያዋጣ ስራ አይደለም ከብደዋል ሰው ምናምን ሲሉ እሱን ተውኩና ቀኝ ጀመር። ወይዘሮ መቅደስ ኑሯ እንዲህ እንዲሻሻል የመክሊት ብድርና ቁጠባ ተቋም ድጋፍና እገዛ ከፍተኛ እንደሆነ ትናገራለች። ለመክሊት እንግዲህ የአስር አመት ደንበኛው ነኝ። አስር አመት መጀመሪያ 500 ብር ሰጡኝ።
ከዛ 500 ብር ቀርቶ 5 ብር አምኑ መስጠት በማይችል በሰዓት ለኔ ማለት ነው ምክንያቱም መንከል ጉዳተኛ ነኝ እንዴ እየተባለ ያው አምኑ የሚሰጥ አይኖርም መክሊት ግን 500 ብር ሰጠኝ በአመት እንድጨርስ በስድስት ወር ጨረስኩ ወይዘሮዋ የመክሊት ብድርና ቁጠባ ተቋም ደንበኛ በመሆኗ ባሳየችው ጥረትና መሻሻል ከኢትዮጵያ አነስተኛ ብድርና ቁጠባ ተቋማት ማህበር የምስክር ወረቀትና የገንዘብ ሽልማት አግኝታለች ይህም የመነሳሳት ስሜት ፈጥሮባታል በቀጣይም ስራዋን አጠናክራ ለመቀጠል የሚመለከታቸው አካላት ድጋፍና እገዛ እንዳይለያት ምኞቷ ነው አቶ ግርማ ዘርጋም ከወይዘሮ መቅደስ አበበ የህይወት ተሞክሮ ጥንካሬን ተምሬያለሁ ሌሎችም ከርሷ መማር አለባቸው ይላል ብዙ ነገር ከሷ አግኝቻለሁ ብዙ ነገር ማይቻለውና ለአካል ጉዳተኞች ብቻ ሳይሆን ለጤነኛም ሰዎች ከፍተኛ ምክር ከፍተኛ ትምህርት ይገኛል ከሷ ምክንያቱም በስራ ነው ሰው ካልሰራ ህይወት ኑሮን ማሸነፍ አይችልም ስለዚህ ህብረተሰብ ካልሰራ እጅና እግሩን አጣጥፎ ከተቀመጠ ነገከ ነው የሚበላውና የሚጠጣው ያጣል ለያ ወደ ላይ ህይወት ውስጥ ይገባ ራሱን ይጥላል ስለዚህ ሁሉም ሰው መስራት አለበት ሁሉም ሰው አካል ጉዳተኛ ብቻ አይደለም ጤነኛውም ሰው እሷን አይቶ አሪያነቷን መከተል አለበት ወይዘሮ መቅደስ ከራስዋ አልፋ ለሌሎች አካል ጉዳተኞች ሙያውን እንዲለምዱና ለጥሩ ውጤት ለመድረስም በርትቶ መስራት እንዳለባቸው ትመክራለች ኢትዮጵያ ገና ተበልታ ያላለቀች ናት እኔ እንደውሳየው እኔ አሁን ጊዜ ነው የሚያጥረኝ አራት አምስት አይነት ነገር ስራ እታዘዝና ለስንቱ የትኛው ጋር እንደምሆን ግራ ይገባኛል እና ቁርጥ አድርጎ ወደ ስራ ሰው ገፍትሮ ከገባ ሞልቷል ስራ ሀገራችን ውስጥ ግን ያው ራሳችንን ያጨለምነው ነው አይሆንልኝም የሚል ነገር ነው ገና ሳንሞክረው እንዲህ ቢጀምር ንግድ ቢጀምር እኔ ንግድ እድል የለኝም እንደዚህ ባረግ እኔ እንደዚህ እድል የለኝም ይላል አስቀድመን እንዘጋዋለን እንጂ ገብተን ታግለን ሞክረን አናቀም እና ወጣቱ ምንድነው በመታገል ነው ሁሉ ነገር በቃ በትግል ታግሎ የሚያቀጥፈው ነገር እኮ የለም ታግሎ ማሸነፍ ይቻላል እኔ የምልህ ከሌሊቱ 9 ሰዓት 10 ሰዓት ነው የምወጣው በሞተር ሳይክል ያን የሰራሁትን ጧፍ እንጦጦ ኪዳነ ምህረት በየቤተ ክርስቲያኑ ሌሊት ሄጄ ሸጬ ማታ ገብቼ ሌሊት ስሰራ ደግሞ አድራለሁ እና በጥሩ ሁኔታ ቤተሰቤም እኔም እግዚአብሔር ይመስገን እየኖርን ነው ወይዘሮ መቅደስ አካል ጉዳተኝነቷ ሳያግዳት የማንንም እጅ ሳትጠብቅ በርትታ በመስራቷ የራሷና የቤተሰቧን ህይወት ቀይራለች በመሆኑም ህብረተሰቡ ለአካል ጉዳተኞች ያለው የተዛባ አመለካከት በመቀየር እነርሱም እንደማንኛውም ዜጋ ድጋፍና እገዛ ከተደረገላቸው ራሳቸውን ጠቅመው ለሀገራቸውም እሴት ፈጣሪዎች ስለሆኑ ልንደግፋቸውና ልንንከባከባቸው ይገባል የፕሮግራማችን መልእክት ነው